Semai Winsai Pala, the Victoria Democracy Commissionist, and the Democracy Ambassador Punya ESR Hoganello. Victoria was the middle of Muchalai, Slaman Rasmas, Slaman Mizgap, and Yamak Varasab as Samrano. Second life, Yakawami Mikrebet, when the way Council Murja and Nakahidale. Laman Rat Katamazagabu, the Vito Dress, Yamurch Akadimat Alota. በአካባቢ ምክር ቤት ወይም ደግሞ ካውንስል ምርጫ ላይ ማን ነው መሳተፍ ያለበት? እድሜያቸው ከ18 ዓመትና ከዛ በላይ የሆኑ ሁሉም አውስትራሊያን። ለመምረጥ ካልተመዘገቡ እባክዎን ይመዝገቡ። አድራሻ ወይም ስም ከቀየሩ እባክዎን ዝርዝር መረጃዎት ወቅታዊ ያድርጉ። አርብ 22 ወይም ደግሞ ኦገስት 28 በዚህ ሀገር አቆጣጠር ከሰዓት በኋላ 4 ፒኤም በፊት ለመምረጥ ይመዝገቡ ወይም ደግሞ ዝርዝር መረጃዎት ወቅታዊ ያድርጉ። እድሜያቸው ከ18 ዓመትና ከዛ በላይ የሆኑ የአውስትራሊያ ዜግነት የሌላቸው በአካባቢ ምክር ቤት ወይም ደግሞ በካውንስል ክልል ውስጥ የሚኖሩ እና ግብር የሚከፍሉ ለካውንስል ለመምረጥ መመዝገብ ይችላሉ። ይህ ለየት ያለ ደንብ ነው። እንዲሁም የሜልበርን ከተማ ምክር ቤት ወይም ደግሞ ሲቲ ካውንስል ለየት ያለ ደንብ አለው። 18 ዓመትና ከዛ በላይ የሆኑ የአውስትራሊያ ዜግነት ግን የሌላቸው በአካባቢ ምክር ቤት ወይም ሲቲ ካውንስል ክልል ውስጥ የሚኖሩ ምንም እንኳን ግብር ባይከፍሉ ለመምረጥ መመዝገብ ይችላሉ። በሜልበርን ከተማ ምክር ቤት ወይም ደግሞ ሲቲ ካውንስል ምርጫ ላይ መሳተፍ ከፈለጉና ለተጨማሪ መረጃ በቀጥታ የሜልበርን ከተማ ምክር ቤት ወይም ደግሞ ሲቲ ካውንስል ያነጋግሩ። የአውስትራሊያ ዜግነት ከሌሉትና ለመምረጥ ከፈለጉ ምርጫ ላይ መሳተፍ እንዲችሉ ለመመዝገብ ከነሐሴ 22 2012 በዚህ ሀገር አቆጣጠር ደግሞ ኦገስት 28 2020 ከሰዓት በኋላ ከ4 ፒኤም በፊት የሚኖሩበት ምክር ቤት ወይም ደግሞ ካውንስል ያነጋግሩ። በአማርኛ የተዘጋጀው የምርጫ መመዝገቢያ ቅጽ ለማግኘት እባክዎን የሚከተለው ድረገጽ ወይም ደግሞ ሊንክ ይጎብኙ። በምርጫ ላይ ለመሳተፍ እንዲችሉ ለመመዝገብ እርዳታ ከፈለጉ እባክዎት ወደ 920 901 90 ይደውሉ።